ቀልድ ምን መሰልሽ ያው እንደዚህ ያው ቀድም በራስ ከመቀልደው ከመጥይው ለምሳሌ አሁን እንግዲህ ይወደ ሰው ይዞኝ ይሄደ ስላይድ እናወራለን ማለትም እንደው አይደ ቢበራል ምን ታረጋለህ ዘናኒ አይንዴ ምን ይሰራል ይላል አሁን በዚህ ላይ ተመርተው ከተናው ነው እንጂ ፈልግ ብዙ ነገር አልፈልግም ምናምን ስላይ አንድ ባላት እንደው አይደላስ በራል ቢላ አሁን ይለኛል ባክ ማስበረው ብር ስጠይቅና እኔ ልማረበት ነው ብለው ስል ልጁ እኔን ይዞ ይሄድ ይያለ ማለት ነው ያን እንቅፋት መጣ አይ ለዚህ ለዚህ እኮ ነው አይኔ የሚያስጠላኝ ያልኩት ገብ እና ይሄ ነገር አለ Ah
A thousand times you can feel like you've lost.